ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምንላችኋል ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ መትናል እስከ ፕሮግራማችን ፈጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን ንጹሃን ዜጎችን በእሳት ተቃጥለው እንዲሞቱ ያደረጉ አካላትን አጣርቶ ህጋዊ እርምጃ እንደሚወስድ መንግስት ገለጸ የመንግስት ኮሚኒኬሽን አገልግሎት ጉዳዩን አስመልክቶ ባወጣው መግለጫ በቤንሻንጉል ጉሙስ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ እጅግ አሰቃቂና ከሰብአዊነት ያፈነገጠ ድርቂት መፈጸሙን አንስቷል በማህበራዊ ትስስር ገጾች በተንቀሳቃሽ ምስል ሲዘዋወር በቆየው እጅግ አሰቃቂ ድርጊት ንጹሃ ዜጎች በእሳት ተቃጥለው እንዲሞቱ ሲደረግ መታየቱ በመግለጫው ተመላክቷል የድርጊት ከኢትዮጵያዊነት ባህል እሴትና ከማንኛውም የሰብአዊነት ህሳቤ ያፈነገጠና እጅግ አስቃቂ ወንጀል ነው ያለው አገልግሎቱ ይህ እኩይ ድርጊት መጠፋፋትን ያፋጥን ካልሆነ በቀር ስለማንም ሆነ ፍትህን እውን ሊያደርግ ሰላምንም ሆነ ፍትህን እውን ሊያደርግ እንደማይችልም አስገንዝቧል ድርጊቱ ሊ ሊወገዝ እንደሚገባ ናመ ሻቸውም ሆነ ማንነታቸው ምንም ይሁን ምን መንግስት ይህን አይነት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበትን ድርጊት የፈጸሙ አካላትን አጣርቶ ህጋዊ እርምጃ እንደሚወስድ ል በቤኒሻንጉል ግሙስ ክልል የተለያዩ አካባቢዎች የሚታየውን ህገ ወጥነት ለመቆጣጠር ና በንጹሀን ዜጎች ላይ የሚደርሰውን ጉዳት ለመከላከልም ከክልሉና ከመላው የጸጥታ አካላት ጋር በመሆን እየተሰራ እንደሚገኝም ተጠቁሟል የንጹሀን ዜጎችን ህልውና አደጋ ላይ የሚጥሉ አካላትን መንግስት ከዚህ በኋላ አይታገስም ያለው መግለጫው እነዚህ በወንጀል ስራ ላይ የተሰማሩ ና የዜጎችን ህይወት አድጋ ላይ የሚጥሉ አካላት ከወዲሁ ከድርጊታቸው እንዲቆጠቡም በጥብቅ አሳስቧል ጭካኔያችን አንድ አይነት ነው ጭካኔያችን አንድ አይነት ነው አንዳችን አንዳችን ልንወቅስ የምንችልበት አፍ የለንም ባለፉት ጥቂት አመታት በኢትዮጵያ ሁሉም አቅጣቻ ያልተፈጸመ ወንጀል ያልተሰራ ጭካኔ የለም እኚህ ሁሉ ጭካኔዎች በደባዊ አስተሳሰብ የተፈጸሙ ናቸው የትኛውንም ህዝብ አይወክሉም ሰዎች በግል ሲያስቡና በደቦ ሲያስቡ አንድ አይደሉም ብዙ ጭካኔ በቀላሉ ይፈጸማሉ ማብራሪያ ከታች በቪዲዮ አለ እኚህን ክስተቶች የትኛውንም ህዝብ ለማንቋሸሽ መጠ መጠቀም ተገቢ አይሆንም ለእኚህ ወንጀሎች ተጥያቄዎቹ ቡድኖች ናቸው እነሱን ደግሞ ለፍትህ ማቅረብ ይገባል ችግሩ ለፍትህ የሚያቀርበው አካል ራሱ እየታልና ፍትህ አቅራቢው ራሱ ፍትህ ፊት ሊቀርብ የሚገባው ጭካኝ ነው ፖለቲካችን አስቀያሚ ፉክክራችን አውሪያዊ ነው አዎ ጭካንያችን አንድ አይነት ነው የሚለያየው ለጭካንያችን የምንሰጠው የሚዲያ ሽፋን የምናካሄደው የፕሮፖጋንዳ ዘመቻ ና ከጭካኒ ክስተቶች ማግስት ለማግኘት የምንሯሯጠው የፖለቲካ ጥቅም ነው አጀንዳ ከመሆነ አንጻር አንዳንዱ ጭካኔ የቀናት ዕድሜ ብቻ ይኖረዋል አንዳንዱ ደግሞ ለአመታት ዕድሜው ሊረዝም ይችላል አንዳንዱ ብልጭ ብሎ ይጠፋል አንዳንዱ ደግሞ ለረጅም ጊዜ ፖለቲካዊ ጥቅም ማፈሻ ማፈሻ ይሆናል አንዳንዱ የአንድ ዜና እድሜ ብቻ ይኖረዋል አንዳንዱ ደግሞ ሰፊ በጀት ተመድበ ለት በአርቲስቶች ትወና ጭምር እየታገዘ ታርጌቶችን ለማሳቀቂያ የሚውል የረጅም ዘመቻ አካል የመሆን እድል ይገጥመዋል ከክሰቶች ኋላ በአስከሪን ንግድ የሚሰማራው ብዙ ነው አሁን ላይ የጭካኔ ድርጊት ስናይ እዝነታችን ከደቂቃዎች አልፍም ብዙም ሳይቆይ ይህን ክስተት ተጠቅሜ የትኛውን ተቀናቃኝን ላሳቅቅበት እችላለሁ የሚለው ነው የሚያሳስበን በሰዎች ስቃይ የፖለቲካ ትርፍ እናሰላለን ዛሬ የፕሮፓጋንዳ ሰለባ የሆነው ነገ ደግሞ ተራውን ይጠብቃል ዛሬ አሳቀቁትን የሚያሳቅቅበትን እድል ለማግኘት ይመኛል ወዳጄ ጭካኔያችን አንድ አይነት ነው የሚለያየው ከጭካኔ ድርጊቱ መልስ የሚኖረን ፖለቲካዊ ባህሪና ብልጣ ብልጥነት ብቻ ነው ማስጠሎ ፖለቲካችን ሀሳብን መሽከርከሪያው የሚያደርግበት ዘመን ምን ያክል ይርቅ ይሁን ወደ ቀጣይ መረጃ እንሸጋገራለን የሳውዲ መንግስት የቤት ሰራተኞች ቀጥረው በሚያሰሩ ላይ ግብር እሊጥል ነው የሳዑዲ አረቢያ መንግስት የቤት ሰራተኞች ቀጥረው በሚያሰሩ ላይ ግብር ለመጣል እንደወሰነ ተሰምቷል እንደ አገሪቱ ጋዜጦች ከሆነ የሀገሪቱ መንግስት ግብር የሚጥለው ከአራት የቤት ሰራተኞች በላይ ቀጥረው በሚያሰሩ የሀገሩ ዜጋ በሆኑ አሰሪዎች እንዲሁም ከሁለት በላይ ሰራተኞችን ቀጥረው በሚያሰሩ የውጭ ሀገር ዜጋ የሆኑ አሰሪዎች ነው የግብር መጠኑም ከተጠቀሰው ቁጥር በላይ ሰራተኛ ላላቸው በእያንዳንዱ ሰራተኛ ኢትዮጵያ በአመት 9600 ሳኡዲ ሪያል እንደሚሆን የተነገረው ሆኖም የህክምና እርዳታ ወይም የልዩ ፍላጎት እርዳታ በሚሰጡ ሰራተኞች ላይ ግን ግብሩ ተፈጻሚ አይሆንም ተብሏል የሳዲ አረቢያ መንግስት በአሰሪዎች ላይ የሚጥለው ግብር ዘንድሮ ና በቀጣዩ አመት በሁለት ምዕራፍ ተግባራዊ ይሆናል በሳዲ አረቢያ በርካታ ኢትዮጵያውያን በቤት ውስጥ ሰራተኝነት ተቀጥረው እንደሚሰሩም ይታወቃል بقى كتاي مره جمب በአፋርና አማራ ክልሎች ያካሄደው የሰባዊ መብቶችና ዓለም አቀፍ የሰባዊነት ህግ ጥሰቶች ላይ የተደረገ ምርመራ ሪፖርት ይፋ ሆነ ኮሚሽኑ የትግራይ ኃይሎች አለም አቀፍ የጦር ወንጀልና በሰባዊነት ላይ የተፈጸመ ወንጀል ሊሆን በሚችል መልኩ የእገታና አስገድዶ መሰወር ተግባራትን ፈጽመዋል ብሏል የኢትዮጵያ ሰብአዊ መቶች ኮሚሽን በአፋርና በአማራ ክልሎች ተስፋፍቶ በቆየው ጦርነት የተከሰቱ የሰብአዊ መብቶች ጥሰቶችን በተመለከተ ከመስከረም ወር 2014 ጀምሮ ለአራት ወራት ያክል አድርገዋለሁ እያለውን ምርመራ ባለ ባለ 110 ገጽ ሪፖርት ዛሬ መጋቢት 2 2014 ይፋ አድርጓል በዚህ ሪፖርቱም በአጠቃላይ 29 አባሎች አባሎች ያነበሩት የኢሰመኮ የምርመራ ቡድን በአፋርና በአማራ ክልሎች በጦርነቱ በተጎዱ በርካታ ቦታዎች በአካል በመገኘትና በተከታታይ የምርመራ ስልቶች ምርመራ ማከናወኑን የገለጸ ሲሆን እነዚህም በአፋር ክልል ፈንቲ ና አውሲ ረሱ ዞኖች የሚገኙ አካባቢዎችን እና በአማራ ክልል ሰሜን ጎንደር ሰሜን ወሎ ደቡብ لون سامین شووند نابوریم و بهی رسام. አስተዳደር ዞን ውስጥ የሚገኙ በአጠቃላይ 50 ስፍራዎችን ይጨምራል የዚህ ምርመራ ዋነኛ ትኩረት በአፋርና አማራ ክልሎች ላይ ቢሆንም በተወሰነ መጠነ መጠን በትግራይ ክልል የተፈጸሙ የአየር ጥቃቶችን በሚመለከትም ክትትል ክትትልና ምርመራ ማድረጉን አመልክቷል ኮሚሽኑ በዚህ የምርመራ ሂደት በአጠቃላይ 427 ሚኒስትራዊ ቃለመጠይቆችን ከልዩ ልዩ መንግስታዊ መስሪያ ቤቶችና ኃላፊዎች ጋር 136 ስብሰባዎችን ና ከሀገር ውስጥ ተ ተናቃዮች ከሃይማኖት መሪዎች ና ከሀገር ሽማግሌዎች ጋር አስራሁለት የቡድን ውይይቶችን ማድረጉን ገልጿል ይህም ተጎጂዎችን የተጎጂ ቤተሰቦችን የየአካባቢው ነዋሪዎችንና ና የአይን ምስክሮችን የሆስፒታልና ና ጤና ባለሙያዎችን የእርዳታ ድርጅቶችንና ና ሲቪል ማህበራትን ይጨምራል ነው ያለው ኮሚሽኑ በአንድ በኩል የትግራይ ኃይሎችና ተባባሪ ታጣቂዎች በአንዳንድ አካባቢዎች የኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ በመባል የሚጠሩትን ታጣቂ ታዋቂ ኃይሎችን ጨምሮ ና በሌላ በኩል የኢትዮጵያ መንግስት የጸጥታ ኃይሎች የመከላከያ ሰራዊትና ሌሎች የጸጥታ አባላት የአማራና የአፋር ክልል የጸጥታ ኃይሎችንና ተባባሪ ሚሊሻን ጨምሮ አካቷል ያለው ጦርነት በአብዛኛው ሲቪል ሰዎች በሚኖርባቸው የከተማና ገጠራማ አካባቢዎች በመካሄዱ በተሳታፊ ኃይሎች በተወሰዱ የኃይል እርምጃዎች ምክንያት ከፍተኛ ቁጥር ያላቸው ሲቪል ሰዎች ሞተዋል ለአካልና ለስነ ልቦና ጉዳት ተዳርገዋል ና ወሲባዊ ጥቃቶችም ተፈጽሞባቸዋል ብሏል ኮሚሽኑ ምርመራ ባደረገባቸው አካባቢዎች ሆነ ተብለው የተፈጸሙ ህጋዊ ግድያዎችን ሳይጨምር በጦርነት ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ ቢያንስ ሶስት ሲቪል ሰዎች ለሞት እንዲሁም ዘጠኝ ሲቪል ሰዎች ለቀላል ና ለከባድ የአካል ጉዳት ተዳርገዋል ብሏል ኢሳመኮ ምርመራ ባደረገባቸው የአማራና የአፋር ክልል አካባቢዎች በጦርነቱ ተሳታፊ በሆኑ ኃይሎች በተለይም በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገ ወጥ መንገድ ተገድለዋል ያለ ሲሆን በተመሳሳይ የሆነ ክሸኔ ታጣቂዎች በተቆጣጠሯቸው ስፍራዎች በነበሩ የመንግስት አስተዳደር አህላፊዎች ቤተሰቦቻቸው ላይ እንዲሁም መንግስትን ይደግፋሉ ያሏቸው ሲቪል ሰዎች ላይ ያነጣጠረ ግድያን መፈጸማቸውን አመልክቷል በሌላ በኩል የመከላከያ ሰራዊት የአማራ ልዩ ኃይል ፋኖ ና ሚሊሻዎችም የትግራይ ኃይሎችና ና የኦነግሸን አባላት ወይም ደጋፊ ናቸው በሚል የጠረጠሯቸው ሰዎች ለህግ ወጥና ከዳኝነት ውጪ የሆኑ ግድያዎችን ፈጽመዋል የአካል ጉዳትም አድርሰዋል ብሏል የትግራይ ኃይሎች በአፋርና አማራ ክልሎች የሚገኙ ቦታዎችን ተቆጣጥሮ በቆዩበት ጊዜ መጠነ ሰፊ ጭካኔ የተሞላበትና ስልታዊ የሆነ በተናጠልና በቡድን የተፈጸመ የአስገድዶ መድፈር ጥቃት በሴቶች በህጻናትና ሴቶች አረጋውያን ሴቶች ላይ አድርሰዋል ያለው ኮሚሽኑ የትግራይ ኃይሎች ታጣቂዎች በሴቶች ላይ የተፈጸሙትን ጾታዊና ወሲባዊ ጥቃቶችን ስልታዊ በሆነ መንገድ ለጦርነት አላማ እንዳዋሉት የሚያስረዳ ነው ብሎታል ኢሰመኮ የጦርነቱ ተሳታፊ ኃይሎች አለም አቀፍ ሰብአዊ መብቶችን ና የሰብአዊነት ህጎችን ድንጋጌ በሚጥስ መልኩ የዘፈቀደ እስር ጠለፋና አስገድዶ መሰወር ፈጽመዋል ብሏል የትግራይ ኃይሎች ዓለም አቀፍ የጦር ወንጀልን ና በሰብአዊነት ላይ የተፈጸመ ወንጀል ሊሆን በሚችል መልኩ የእገታና አስገድዶ መሰወር ተግባራትን የፈጸሙ መሆኑን አስመልክቶ የፌዴራል የአማራና የአፋር ክልል የጸጥታ ኃይሎች በአስቸኳይ ጊዜ አዋጅ አውድ ውስጥም ቢሆን የጥብቅ አስፈላጊነት የተመጣጣኝነትና ከመድሎ ነጻ የመሆን መርሆችን በሚፈቅዱት ውጭ መጠነ ሰፊ የዘፈቀደ እስር ፈጽመዋል ብሏል ኮሚሽኑ በሪፖርቱም በዝርዝር ባቀረባቸው መደምደሚያዎችና ምክራ ሀሳቦች እንዳመለከተው ምርመራው በተካሄደባቸው የአፋር የአማራና የትግራይ ክልል አካባቢዎች የደረሱት የሰብአዊ መብቶች ና የሰብአዊነት ህግ ጥሰቶች በሰብአዊነት ላይ የተፈጸመ ወንጀል ና የጦር ወንጀል ሊሆኑ የሚችሉ በመሆናቸው ተጠያቂነትን ለማረጋገጥ የሰብአዊ መብቶች መርሆዎችን የተከተለ የወንጀል ምርመራ ሂደት ለማድረግ እንደሚገባ ገልጿል ይህንንም ለማድረግ በጦርነቱ ተሳታፊ በሆኑ ሁሉም ሀይሎች የተፈጸሙ ጥሰቶች ላይ ተጠያቂነትን የማረጋገጥ የመጀመሪያው ሀላፊነት በመንግስት ላይ የሚወድቅ መሆኑን ኮሚሽኑ አስታውሷል እነዚህንና ከላይ የተጠቀሰውን የጣምራ ሪፖርት ምክር ሀሳቦች ለማስፈጸም የአለም አቀፍ ማህበረሰቡን ጨምሮ የሌሎች ሀገራዊ ተቋማት ሚና አስፈላጊ እንደሆነ የገለጹት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በቀዳሚነት በጦርነቱ የተ ተፉ ሁሉም ወገኖችና ኃይሎች በአባላቶቻቸውና አመራሮቻቸው ለተፈጸሙ ከባድ የመብት ጥሰቶች ሀላፊነት መውሰድና ተጠያቂነትን የማረጋገጥ ግዴታቸውን መወጣት ለፍትህ ለእውነት ለተጎጂዎችና ለተጎጂዎች ቤተሰቦች የማይታለፍ እርምጃ መሆኑን በድጋሜ ሊታወስ ይገባል ብለዋል የክቡራን አድማጮቻችን ለቀኑ ያዘጋጀንላቸሁ መረጃዎቻችን እነዚህን ይመስሉ ነበር ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን ከመረጃዎቹ ጋር አብራቸው የቆየሁት አህን አንጣሀ ነበርኩኝ የዩቲዩብ ቻነላችንን ሰብስክራይብ በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን